በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለልዑል እግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ የቅዱሳን አክባሪዎች፣ በወደደን ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ለእናንተ ይሁን። እንደምን አላችሁ? በባለፈ በቆምንበት ቀጥለን መዝሙረ ዳዊት ጥናት ምዕራፍ 11 ጀምሬ ያለውን ኃይለ ቃል አነባዋለሁ። ውድ ቻናሌ ተከታታዮች ይህን ድምጽ የምትሰሙ ህዝበ ክርስቲያን በሙሉ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለሌሎች ምእመናን እንድታደርሱልኝ እንድታበረታቱኝ ሀሳብ አስተያየታችሁን በኮመንት ላይ እንድጽፉልኝ በልዑል እግዚአብሔር ስም በትህትና እጠይቃለሁ። መዝሙረ ዳዊት ምዕራፍ 11 ለመዘምራን አለቃ ስለ ስምንተኛው የዳዊት መዝሙር። አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆች መተማመን ጎድሏልና። እርስ በራሳቸው ከንቱ ነገር ይናገራሉ፣ በሽንገላ ከንፈር ሁለትም ልብም ሆነው ይናገራሉ። የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገር የምትናገሩ ምላስም ምላሳችንን እናበረታለን፣ ከንፈራችንም የኛ ነውና ጌታችን ማን ነው የሚሉ ደካሞችም መከራንም ስለ ችግርተኞችም ጩኸትም እግዚአብሔር አሁንንም አነሳለሁ ይላል። መድኃኒቴ አደርጋለሁ፣ በላዩም እገለጣለሁ። በምድር ላይም እንደተፈተነ 7 ጊዜ እንደተጣራ ብርኝ የእግዚአብሔር ቃላት የነጹ ቃላቶች ናቸው። አቤቱ አንተ ጠብቀን፣ ከዚህችን ትውልድም ለዘላለም ታደገን። በሰው ልጆች ዘንድም ምናምንቴም ከፍም ባለ ጊዜ ክፉዎች በዙሪያቸው ሁሉ ይመለሳሉና። መዝሙረ ዳዊት ምዕራፍ 12 ለመዘምራን አለቃ የዳዊት መዝሙር። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህ እስከ እኔ ትሰውራለህ? እስከ መቼ በነፍሴ እማካከራለሁ? ትካዜ እስከ መቼ ሁል ጊዜ ይሆናል? እስከ መቼ ጠላቴ በላይ ይጓደላል? አቤቱ አምላክ እየኝ፣ ስማኝ። ጠላቴ ያሸነፉትም እንዳይል የሚያስጨንቁኝም እኔም ብናወጥም ደስ እንዳይላቸው ለሞትም እንዳተወኝ ዓይኖቼንም አብራ። እኔንን ግን በቸርነትን ታመንኩ፣ ልቤንም በመድኃኒቴ ደስ ይለዋል። የረዳኝም እግዚአብሔር አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙረ ዳዊት ምዕራፍ 13 መዝሙረ ዳዊት ለመዘምራን አለቃ ዳዊት መዝሙር። ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ ጎሰቆሉ፣ በጎ ነገር የሚሰራ የለም። የሚያስተውል እግዚአብሔር የሚፈልግም እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆች ተመለከተ። ሁሉ በአመፁ አንድነትንም ረከሱ፣ በጎ ነገርን የሚሰሩ የለም አንድም ስንኳ የለም። ጎሮራቸው የተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። ከንፈራቸው በታችን የእባብ መርዝም አለ። አፋቸውን መርገምንም ምራራን ተሞልቷል። ደምንም ለማፍሰስንም እግራቸውን ፈጣን ነው። ጥፋትንም ጉስቁልናም በመንገዳቸው አለ። የሰላምም መንገድ አላማቋትም። እግዚአብሔርን መፍራትም በዓይናቸውን ፊት የለም። ሕዝቤንም እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉ በእውነት አያውቁም፣ እግዚአብሔር አይጠሩትንም። በዚህ በታላቅ ፍርሃትም እጅግም ፈሩ። እግዚአብሔር በጻድቃን ትውልድ ዘንድም ነውና የድካሞችንም ምክር አሳፍራችሁ፣ እግዚአብሔርን ግን ተስፋችሁ ነው። ከጽዮን መድኃኒት ለእስራኤል ማን ይሰጣል? እግዚአብሔር የሕዝብ ምርኮ በመለሰ ጊዜ ያዕቆብም ደስ ይለዋል፣ እስራኤል ሐሴትን ያደርጋል። መዝሙረ ዳዊት ምዕራፍ 14 የዳዊት መዝሙር። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራህ ማን ይቆማል? በቅንነት የሚሄዱ ድንቅንም የሚያደርጉ በልቡ እውነትን የሚናገር በአንደበቱ የሚሸመግል በባልንጀራው ላይ እንቅፋትን የሚያደርግ ዘመዶቹን የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርን በሚፈሩት የሚያከብር ለባልንጀራው የሚያዳክም ሕዝቡንም ባራጣ የማያበድር በንጹህ ላይም በባልንጀራ የማይቀበል እንዲሁ የሚያደርግ ለዘላለም አይታወክም። መዝሙረ ዳዊት ምዕራፍ 15 የዳዊት ቅኔ። አቤቱ ባንተ ታምኛለሁ፣ ጠብቀኝ። እግዚአብሔርም አንተ ጌታዬ ነህ አልኩኝ። ከአንተ በቀር በጎነትን የለኝም። ፈቃድም ሁሉ በምድር ባሉትም በቅዱሳን ክቡር ላይ ነው። ወደ ሌላ ለሚጠፉትም መከራቸው ይበዛል። የቁርባናቸውንም ደም ምን አላፈሰሰም። ስማቸው በከንፈሬም አልጠራም። እግዚአብሔርም የርስቴ እድል ፈንታው ጽዋዬ ነው። እጣዬን የምታጠና አንተ ነህ። ገመድንም ባማረ ስፍራ ወደቀችልኝ፣ ርስቴን ተዋበችልኝ። የመከረኝ እግዚአብሔር እባርከዋለሁ። ደሞም በሌሊትም ኩላሊቶችን ይገስጽልኛል። ሁል ጊዜ እግዚአብሔር በፊቱ አየዋለሁ፣ በቀኝም ነውና
ነውና አልታወክም። ስለዚህ ልቤ ደስ አለው፣ ምላሴም ሐሴት አደረገች። ስጋዬ ደግሞ በተስፋ ታድራለች። ነፍሴ በሲኦል አትታወክምና አትተዋትምና ቅዱስንም መበስበስንም ያይ ዘንድ አትተዋትምና የሕይወትን መንገድም አሳየኝ። ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐም አለና። መዝሙረ ዳዊት ምዕራፍ 16 የዳዊት ጸሎት። አቤቱ ጽድቄንም ስማ፣ ጩኸቴንም አድምጥ። በተንኮለኛ ከንፈር ያልሆነውን ጸሎት አድምጥ። ፍርዴ ከፊትም ይውጣ፣ ዓይኖችንም በቅንነት ይዩ። ልቤንም ፈተንከው፣ በሌሊትንም ጎበኘኸው፣ ፈተንከኝ፣ ምንም አላገኘህብኝም። የሰውን ስራ አፌንም እንዳይናገርን ፈቃዴ ነው። ስለ ከንፈሮቼን ቃልም ጭንቄንም የሆነ መንገዶችን ጠብቅ። እግሮቼንም እንዳይናወጡ አረማመዴንም በመንገድህ አጽና። አቤቱ ሰምተኛልና ወደ አንተን ጠራሁ። ጆሮህንም ወደ እኔንም አዘንብል። ቃሌን ስማ፣ የሚያምኑህንም ከሚቃወመኝ በቀኝም የምታድናቸው ቸርነትህንም ድንቅም አድርገህ ግለጠው። እንደ ዓይንንም ብሌንን ጠብቀኝ፣ በክንፎችህን ጥላ ሰውረኝ። ከሚያስጨንቁኝን ከኃጢአተኞችም ነፍሴንን ከሚከቧትን ከጠላቶቼ አንጀታቸውንም በሰብን ቋጥረው በአፋቸውን ትንቢትን ተናገሩ። አሁንም እርምጃዬን ከበቡኝ፣ እግሮች እንዳይናወጡ አረማመዴን በመንገድም አጽና። አቤቱ ሰምተኛልና ወደ አንተን ጠራሁ። ጆሮዬን ወደ እኔንም አዘንብል። ቃሌ ስማ፣ የሚያምኑህንም ከሚቃወመኝ በቀኝም የምታድናቸው ቸርነትም ድንቅም አድርገህ ግለጠው። እንደ ዓይን ብሌንን ጠብቀኝ፣ በክንፎችን ጥላ ሰውረኝ። ከሚያስጨንቁኝ ከኃጢአተኞችም ነፍሴንን ከሚከቧት ከጠላቶቼ አንጀታቸውንም በሰብን ቋጥረው በአፋቸውን ትንቢትን ተናገሩ። አሁንም እርምጃዬን ከበቡ፣ ዓይናቸውንም ወደ ምድር ዝቅ ዝቅ አደረጉ። እርሱ ንጥቂያውንም እንደሚናፍቅ አንበሳ ተሸጎጠሙ፣ እንደሚኖርም እንደ አንበሳ ደቦል ነውና። አቤቱ ተነስ፣ ቀድመህም ወደ ታችን ጣለው። ነፍሴን ከኃጢአተኞችን በሰይፍም አድናት። አቤቱ ከሰዎች እድልን ፈንታቸውን በሕይወታቸው ከሆነች ከዚህም ዓለም ሰዎች በእጅህንም አድነኝ። ከሰወርኩኝም መዝገብህ ሆዳቸውንም አጠገብህም ልጆቻቸውንም ብዙ ናቸው። የተረፏቸውንም ለሕፃናታቸው ያተርፋሉ። እኔንን ግን በጽድቅንም ፊትንም አያለሁ፣ ክብርን ሳይ እጠግባለሁ። መዝሙረ ዳዊት ምዕራፍ 17 ለመዘምራን አለቃ ከሲኦል እጅና ከጠላቶቹ ሁሉ እጅ እግዚአብሔርን በዳነው ቀን። በዚህ መዝሙር ቃል ለእግዚአብሔር የተናገረ የእግዚአብሔር ባሪያ የዳዊት መዝሙር እንዲህ አለ። አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ አምባ በእርሱ ነው የምተማመንበት፣ ረዳቴ፣ መታመኛዬ፣ የመድኃኒቴ የደህንነቴ ቀንድም መጠጊያዬ ነው። ምስጋናዬ የሚገባውንም እግዚአብሔር አጠራለሁ። ከጠላቶቼ እድናለሁ። የሞት ጣርም ያዘኝ፣ የአመፃንም ፈሳሽ ማስፈራኝ። የሲኦል ጣርን ከበበኝ፣ የሞትን ወጥመድንም ደረሰብኝ። በጨነቀኝ ጊዜ እግዚአብሔር ጠራሁት፣ ወደ አምላኬ ጮኽኩኝ። ከመቅደሱም ቃሌን ሰማኝ፣ ጩኸቴንም በፊቱ ወደ ጆሮዎች የገባ። ምድር ተንቀጠቀጠች፣ ተናወጠች፣ የተራሮችን መሰሪያቸውን ተነቃነቁ። እግዚአብሔርም ተቆጥተዋልና ተንቀጠቀጡ። ከቁጣው ጢስም ወጣ፣ ከፊቱን የሚበላ እሳትም ወጣ፣ ነደደ፣ ፍምም ከእርሱ በራ። ሰማዮችንም ዝቅዝቅ አደረገ፣ ወረደ፣ ጨለማን ከእግሩ በታች ነበረ። በኪሩቤልም ላይም ተቀምጦ በረረ፣ በነፋሱም ክንፍም በረረ። መሰወሪያውንም ጨለማ አደረገ፣ በዙሪያቸውን ድንኳንም በደመናትንም ውስጥም የጨለማ ውሃ ነበር። በፊቱንም ካለው ብርሃናት የተነሳ ደመናትንም በረዶ፣ የእሳት ፍምም አለፈ። እግዚአብሔርን ከሰማያትም እንጎዳጎደ፣ ልዑልንም ቃሉ ሰጠ፣ ፍጻሜውንም ላከ። በተናቸውም፣ መብረቆችንም አበዛ፣ አወካቸውም። አቤቱ ከዘለፋዎችም ከመዓትንም መንፈስ እስትንፋስን የተነሳ የውሃዎችም ምንጮች ታዩ። የዓለም መሰሪያዎችን ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውሃዎችንም አወጣኝ። ከብርቱዎቹም ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኛል ነበርና በመከራዬ ቀንን ደረሰብኝ። እግዚአብሔርን ግን ድጋፌ ሆነ፣ ወደ ሰፊ ስፍራንም አወጣኝ።
ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄንም ይከፍለኛል፣ እንደ እጄ ንጹሕና ይመልስልኛል። የእግዚአብሔር መንገድ ጠብቄያለሁና በአምላኬ አላመጽኩም። ፍርዱንም ሁሉ በፊቴ ነበርና ሥርዓቱን ከፊቱ አላረቁም። በእርሱ ዘንድን ቅን ነበርሁና ከኃጢአቴን ጠበቀኝ። በእግዚአብሔርም እንደ ጽድቄንም እንደ እጄንም ንጽሕና ዓይኖቹን ፊቱ መለሰልኝ። ከቸር ሰው ጋር ቸር ሆነ ትገኛለህ፣ ከቅን ሰው ጋር ቅን ሆነ ትገኛለህ። ከንጹሕ ጋር ንጹሕ ሆነ ትገኛለህ፣ ከጠማማ ጋር ጠማማ ሆነ ትገኛለህ። አንተ የተጠቃውንም ሕዝብ ታድነናለህ፣ የትዕቢተኞችም ዓይንን ግን ታዋርዳለህ። አንተ መብራቴ ታበራልኛለህ፣ እግዚአብሔርም አምላኬ ጨለማ ያበራል። በአንተ ከጥፋትም እድናለሁና በአምላኬ ቅጥሩንም እዘላለሁ። የአምላኬ መንገድ ፍጹም ነው፣ እግዚአብሔር ቃሉ የነጠረ ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይልንም የሚያስታውቀኝም መንገዴንም የሚያቃና እግሮቼም እንደ ብሆርም እግሮቹ የሚያረታ በኮረብቶችን የሚያቆመኝ እግዚአብሔር ነው። እጆቼንም ሰልፍም ያስተምራል፣ በክንዶቼም የናስን ቀስትም እገትራለሁ። ለደህንነቴንም መታመኛ ሰጠኸኝ፣ ቀኝንም ትረዳኛለህ፣ ተግሣጽህንም ታስተምረኛለህ። አረማመዴንም በበታቼ አሰፋህ፣ እግሮቼንም አልተንሸራተቱም። ጠላቶቼም አሳድዳቸዋለሁ፣ ይዛቸዋለሁም እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሮቼም በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ፣ በላይም የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶች ጀርባንን ሰጠኸኝ፣ የሚያስጠሉኝም አጠፋሃቸው። ጩኹ፣ የሚረዳቸው አልነበረም። ወደ እግዚአብሔር ጮኹ፣ አልሰማቸውም። እንደ ትቢያ በነፍሱ ፊትም አፈጫቸዋለሁ፣ እንደ አደባባይን ጭቃ ረግጣቸዋለህ። ከሕዝብም ክርክር ታድነኛለህ፣ የአሕዛብም ራስም አድርገህ ትሾመኛለህ። የማላውቀውን ሕዝብ ይገዛልኛል። በጆሮዬ ሰምተውም ተገዙልኝ። የባዕድም ልጆችን ደለሉኝ፣ የባዕድ ልጆችም አረጁ፣ በመንገዳቸውን ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬ ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ ይበል። በቀል የሚመልስልኝም አምላኬ አሕዛብን በበታቼ ያስገዛልኛል። ከጠላቶች የሚታደግም እርሱ ነው። በእኔ ላይም ከቆሙ ከፍ ከፍ ታደርግልኛለህ፣ ከግፍም ሰው ታድነኛለህ። አቤቱ ስለዚህ በአሕዛብን ዘንድም አመሰግናለሁ፣ ለስምንም እዘምራለሁ። የንጉሥ መድኃኒቴ ታላቅ ያደርጋልና ቸርነቱንም ለቀባው ለዳዊትንም ለዘሩ ለዘላለም አሜን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ ወይኩን በሰማይ ከማሁ በምድር ሲሳየነ ወለዕለትነ ሀበነ ወኅድገነ ለዘአበሳነ ወጌጋየነ አድኅነነ እምኩሉ ኩየስ መዛቲቲ ኃይሎ ስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል ወእግዝእትነ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እምእግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምኔፍሬ ፈርስኪ ተፈሥሒ ፍስሕቶ ምልዕተ ጸጋ እግዚአብሔር ምስሌኪ ሳሊ ለነ ወጸልየነ ኅብረ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይዜልፈኒ ወዘልፈኒ ለዓለመ ዓለም አሜን ወአሜን። ወይኩን ለይኩን። ውድ የቻናሌ ተከታታዮች ይህንን ድምጽ እስከ መጨረሻ አዳመጣችሁ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ እንድታበረታቱኝ በድጋሚ በትህትና ጠይቃለሁ። ይቆየን።